Empeno, Mali, Mali, Bontu, Mali, Mali, Simpeno, Dala Pokoto, Empeno, Dala Kijibdu, Empeno, Namabadama Leka Imbasu, Dala Lev Sharmuta, Pa, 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 Namabadama Leka Imbasu, Dala Lev Sharmuta, በቀኝ መድኃኒዓለም ያለ ድረስልኝ፣ ድል ልሆን ነው፣ ድረስልኝ፣ ድረስልኝ። ታፍ ሙዚቃ አይ አይ ታ ታሶ የታሶ ኢትዮጵያ ውስጥ ማለት ነው። ትግረኛ ድሪልን ማለት ነው የሚያከለው ይላል። What did he say? ባቀራረጽ ማለት ነው ባቀራረጽ። ሰላም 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 ወደ ኪላ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ? እንግዲህ ዛሬን ኮሜንት ላይ በጠየቃችሁ መሰረት ኦሮምኛ ድሪል እና ትግረኛ ድሪል ነው ዛሬ የምንሰራው። እዚህ ጋር ኮሜንት ላይ ኒው ትግረኛ ድሪል ፍሎ ፕላስ ኤዲት ፕላስ አውትፊት አናዘር ሌቭል አይ ሃስ ቦይ ነው ረሱ ሃስ ቦይ ይላል። በእናት ተወደዋለ ፕሊስ ይላል። እንግዲህ እና ሁለተኛው ደግሞ በእናት በወለደች ስለምን በእናት በወለደች ስለምን የሊድ ቡራይ ኦሮምኛ ድሪል ያበደ ነው ባለፈው ቪዲዮ ጠይቀን አልተሰራልንም አሁን ይሰራ ይላል። እንግዲህ ይሄን ቪዲዮ ካለ መስራት ቪዲዮ ዶላ በእናት በወለደች እየተባል እና ለማንኛውም ኮሜንቱን ያጨናነቁት እነዚህ ሁለት ቪዲዮዎች ናቸው። እንግዲህ በዛውም እንግዲህ የትኛው እንደሚበልጥ ትግረኛ ድሪል ወይም ኦሮምኛ ድሪል የሚለውን እናያለን። እናንተም ኮሜንት ላይ ታስቀምጡልኛላችሁ። ያው ቋንቋውን ሁለቱንም እኔ የመስማት እንትን የለኝም አልችልም። ኢንጀስት ፍሎ ላይ ምናምን ነገር ሬቲንግ እንሰጣለን። አውትፊት፣ አለባበስ፣ አቀራረጽ ምናምን የሚለውን ነገር በአጠቃላይ የምናይ ይሆናል። እንግዲህ ለቻናሉ አዲስ ከሆኑ ላይክ፣ ሼር፣ ሰብስክራይብ ማድረግ ቻናሉን ያበረታቱ። ቀጥታ ወደ ቪዲዮ ኤዲቲንግ ገና ካጀማ حسوي حسوي قيد يا بكا بكي ودغني فاتنا دقيقة وعطا أكرو سفلش دمنا عجبنا يوئنا يوتكي دخمنا ندير وزعوك عنا لغصة الحسينة أفضل صحنا دمس قان تقوكو ديلنا دولة بلا حسينو قشتان قديدو بزاقم فتحوني انت داقوموني يا قوانقو لي منام نقر وفي اللم قل الجمامرو ليلة تاريك بكا ይሄ ኢፌክት አጠቃቀማቸው ትራንዚሽናቸው ምናምን እኔ እንግዲህ ከድሮ ከምሰራው እኔ በጣም ማደንቅላቸው ታውቃላችሁ። አቀራረጽ ላይ በጣም ሌላ ሌቭል ውስጥ ሄዷል። ትንሽ ወደም ዘለም ዲወዛ ዓለም ዛይወዛ ዓለም አይ አስተውዶ ዲወት አምና አልካፍ ትወት ወደን ዱብቻ ሳቡን ዘንባሽካ ይዘዚዚካ አምቦድብካ ወስቱን ኮልሽስዲ ዲወት ይግዲ ወስካ ዓዲ እሽወዲካ አስተውል ትዕቲኻ ናዓዲ ይኮነይ እጨንቅ ሰወይ ኦጓዕካናየ ጅምዕቶ ዮም ደመይ ብትዑድ ሃማየ ድግሚ ኣቕልኒ ናኸኪ መሰኒ ናስከን ደቂቓ ዓልፎ የበካ ያኩድንድዩ ካብዚ ብላዕድ ይችኖ ይሓስብ ርስተ ዳኺማ ሓዚ ጭንቂ ድኻም ኣካውዩ ሕማም ካብኡ ዝማ ክሓልፎ ሓዚ ጭንቂ ገጥፎ ዳይደ የገሲሰ ንብጥድቢት በቃ ምልኽቲ ውፅ ሕልኹም ሂፓፕ ሙዚቃ ኣይ ዳይደ የበቃ ዝኪ ውድኸኒ ባትና ደቂቃ ማለት እኔ አሁን ምን ማለት እችላለሁ? ማለት በቃ ለመጨረሻ ጊዜ ልናገር ኢትዮጵያ ውስጥ ማለት ነው ላይክ ግጥሙን ፍሎው ምናምን ይሄ እንትናቸውን ሳይሆን ቢቱ ላይ ምናምን ሳይሆን ፎከስ አድርጋችሁ ካያችሁ ይሄ አቀራረጻቸው ትራንዚሽን አጠቃቀማቸው በቃ ላይክ ከቢቱ እኩል የሚያመጡት ነገር ካሜራውን ስሎ ሞሽን አጠቃቀማቸው ምናምን ትግረኛ ድሪልን ማለት ነው የሚያከለው ይላል። በአቀራረጽ ማለት ነው በአቀራረጽ እስካሁን በቃ እኔ ሬቲንግ የምሰጠው አንደኛ ቶፕ ዋን ላይ የማስቀምጠው ትግረኛ ድሪል አቀራረጽ ላይ ከመጣችሁ ማለት ነው።
አታብሩ ስለሽ ደምና አይጥና ዩኢና ዩትኪ ደምና ዲውዙ ሁቂና ለገዛ ለሐሲና አውዘን ተሐና ተመስገን ተቀወዲድና ሶለ በልሐሲዱ ቀሽታን ገዲዱ ንዛኹም ፉትሑኒ እትዳኹሙኒ ሶችን ወደም ዘለም ዚወዛ ዓለም ዛይወዛ ዓለም ስብፃት ዩሉ ብዘይ ፀዊ ናይዶ ፍግሜ ውሉ ጭንቀት ቀሲነ ዶኪ ሓዲ ንምስላይ ሓሻዊ ፈፃሙስ ልፀላኢ ኣውዕክል ኢላለይ ንብል ካብ ዶኪ ዓብ ዓውን ንለይ ምስድብ ብዙሒ ተሰላስ ድበኻ ከይትቆስ ሱናይ ካቋምት ካል ቅድሚት ስእምት ኣበይ ክርክበካ ሓሊፍካዮ ዝፈደውሉ ኾነ ሰዓት ለማረር ውዕላ ድንባር ልውሉ ሕልፈት ሕልም ጎመና ሰባባዕሎ ልውሉ እምነት ዘይኻሪ ንዓሙ ግን ምንድን ነው ቆይ አይ አያሐስቦይ አያሐስቦይ ማለት ምን ማለት እሱን ኮሜንት ላይ ጻፉልኝ እና በቃ ንቃላቶች ራስ ያጥሩኛል ለመናገር ልጅ እንዳለው ላይክ አውትፊታቸው ያበደ ነው ብሎ ያበደ ነው አቀራረጻቸው ያበደ ነው ምንም ማለታች አይ ሃስ ቦይ ይላል በቃ ወደ ሬቲንግ ስንሄድ እንግዲህ ቢት ተመችቶኛል ፍሎ ተመችቶኛል አውትፊት ተመችቶኛል አቀራረስ ተመችቶኛል ሳይሆን በቃ ቪዲዮ ተቀረጸ ከተባለ እንደዚህ ነው በቃ እኔ ደስ የሚለኝ ማለት ነው ጀስት ትክክለኛ አቀራረጽ ማለት ይሄ ሪል ሂፕ ሆፕ ምናምን ሲሰሩ ያለው አቀራረጽ ቫይቡን የሚያመጣው እንደዚህ አይነት እንትን ባይ ዘ ወይ በጣም ፎከስ ማድረግ ያለባችሁ ቪዲዮ በጣም እንትን ይላል ይሄ ፍሎና ቪዲዮ በጣም ማተር ያደርጋል ለዘፈኑ ማለት እና በጣም ለዘፈኑ ድባብ ሰጥተውታል እንግዲህ እኔ ከ10 ለዚህ ቪዲዮ 9.666 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ እንግዲህ አሁን ደግሞ ወደ ሊል ቡራ ቪዲዮ እንሄዳለን ኦሮምኛ ነው እሱ ዛሬው በሚያሳዝን ሁኔታ ሁለቱም መሰራቸው አማርኛ የለውም ሊል ቡራ የሊል ቡራ ደግሞ እንግዲህ ሳይባ ነው ሳይባ መስሪ ሳይባ ምን ማለት እንደሆነ ደግሞ እና ያልነገርኳችሁ ደግሞ ቀደም እንትኑን ሐሳቡን ምን እንደሆነ ጻፉልኝ ምን ለማስተላለፍ ፈልገው እንደሆነ ምናምን ነገር የትግረኛውን ባጭሩ ጻፉልኝ ያው የሊል ቡራ እንግዲህ ሳይባ ይላል ሳይባ ምን ማለት እንደሆነ ራስ ኮሜንት ላይ ጻፉልኝ እኔ ይብድም ከደሙ ነፃ ነኝ ማቀው ጉድ የለም ሳይባ ሳይባ ቃቢ ቃቢ ወዲቱ ፍዳቢ ወልከበ ጁኒስ ጋ ካሪ እንፍሉ ዮጀናኒ ማታን ሲዲታ አከኩባ በራኒ ዲዳኒ ገንደጎቶ ሲካኒ ኦልቲሙልቱ ንዱሳ ጆሊናምቱ ታዳ ሲነገየን ንጨይታ አራባቱስ ቦሪስኬኛ አፋንኬ ኡስ ቢታዱጁስ አራባቱስ ቦሪስኬኛ አፋንኬ ኡስ ቢታዱጁስ ካፌኔ ኑማታ አፋንኬ ኡስ ቢታንቱ ጁስ ጁስ ማለት እስቲ ኮሜንት ላይ ብቻ የዚህንም ሐሳብ ቪዲዮ ባጠቃላይ ጻፉልኝ ምን ለማስተላለፍ እንደፈለገ መልእክቱ አና አባቤ ንስ ማጫላ ሉቲ ቶሊ ሊዳዋ ማኒ ማኒ ቦንቱ ኑንቱ ቱኪን ሲምፔኑ ዳላፎቆቱ ኢምፔኑ ዳላኪጂብቱ ኢምፔኑ ማሊ ማሊ ቦንቱ ማሊ ማሊ ሲምፔኑ ዳላፎቆቱ ኢምፔኑ ዳላኪጂብቱ ኢምፔኑ ናማባዳማለካይ ባሱ ዳላለፍ ሸርሙታ ፖ ፖ ናማ በጣም አለካይም ባሱ ዳላለ ሸርሙታ በቃኝ እኔ ከዚህ በላይ መድሃኒ ዓለም ያለ
እንዴ ያደርገኝ ኢየሱስ ጌታ ይወድረልኝ ድልሆን ነው ድረስልኝ ድረስልኝ አሜን በል ካቲንግ ምንድነው ማለት ምንድነው በቃ ምን አስተቀመው ይሄን ቃል ምን አስተቀመ ደና መተ እኔ ሊልቡራ የሚደብረኝ ነገር ይሄ ነው ደና የመጣና ማhall ላይ በቃ አበላሹ ምን አስተቀመው ma badama le kwa imba sunda la de sharmuta kawe mecha vita kawe mecha vita kawe mecha vita cyber cyber kabi kabi weti to vidami welcome to junis ga dari impedu yo jendani matan sidita akakuba barani ditani gandokoto sikani ulti bultu niduta jolinam tu kada sindagayan nicheita arabatus boris kenya afanke usbitan tujus arabatus boris kenya afanke usbitan tujus kapene numatana ababines numatana luti toli ridawa mali mali bontu nuntutukin Empeno dalla popoto empeno dalla kijibdu empeno mali mali bontu non tutuke empeno dalla popoto empeno dalla kijibdu empeno namabadama le kaimba sudala le sharmuta pa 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 namabadama le kaimba sudala le sharmuta namabadama le kaimba sudala le sharmuta kawe mecha vita kawe mecha vita kawe mecha vita ከሪቲን ኮንግሪስን መጣ ቢቱ ተመሽቶኛል ምንም አይልም ብሎ አሪፍ ነው ምንም አይልም አቀራረጹ ራሱ ትንሽ ሆነ ለውጥ አለው ኢፌክት አጠቃቀማቸውና የሆነ ትንሽ አፕግሬድ አድርገውታል ግን ቃላቶች የሚጠቀመው ቃላት በቃ ቀጥታ ነው የሚለቅባችሁና እሱ ነገሩ ትንሽ አልተመቸኝም እና ያው ካስር እኔ ለዚህ ቪዲዮ 5 ሰጥቻለሁ እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ እንግዲህ ለእናንተ ደግሞ ምርጡ የቱ እንደሆነ ኮሜንት ላይ አስቀምጡልኝ ያው ለኔ በአውትፊት እነዛ በልጧቸዋል በፍሎም በልጧቸዋል በአቀራረጽም በልጧቸዋል እኔ ወደነዛ እንትንላለሁ እናንተ ስንት እንደምሰጡት እንግዲህ ኮሜንት ላይ አስቀምጡልኝና የቱ እንደሚበልጥ ለእናንተ ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ